የ2010 ዓ ም የፖለቲካ ለውጥን ተከትሎ መንግስት አያሌ የኢኮኖሚ ማሻሻያ ተግባራትን አከናውኗል። ባለፉት ጊዜያት የተከማቸው የኢኮኖሚ መዋቅራዊ ችግሮችን ለመፍታት ላለፉት 6 ዓመታት ማሻሻያዎችን ሲያደርግ እንደቆየም ይታወቃል። የዕዳ ጫናም፣ ገና ብዙ ስራ የሚፈልገው ዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ ዝቅተኛ የልማት ፕሮጀክቶች አፈጻጸምና የሀብት ብክነት የተረከባቸው ዋና ዋና የኢኮኖሚ ዕዳዎች ናቸው። የፖሊሲና የህግ ማሻሻያ ሂደቶቹም ኢኮኖሚው ወደ የተረጋጋ የማክሮ ኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋን አምጥተዋል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የአገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተተና መጠነ ሰፊ የኢኮኖሚ ዓላማዎችና ግቦችን ያሳካ ነበር። ቀሪ ስራዎች ቢኖሩም የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ የማምረት አቅምን ለማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆዎችን ለማረም በተደረገው ጥረት ውጤቶች ተገኝቷል። ኢትዮጵያ ባለፉት 6 ዓመታት ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ ሆናለች። ከ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገት 7.1% ደርሷል። በዚህም ሀገራችን በአፍሪካ ኢኮኖሚ ምህዳር ጉልህ ሚና ያላት ሀገር ለመሆን በቅታለች። ዘላቂ የልማት ግቦችን ለማሳካት ያላትን ቁርጠኝነትም አሳይታለች። ኢትዮጵያም ከምስራቅ አፍሪካ ትልቁን ኢኮኖሚም ገንብታለች። ከሳራ በታች ካሉ አፍሪካ ሀገራት የሶስተኛው ትልቁ ኢኮኖሚ ባለቤትም ሆናለች። መንግስት የግብር ገቢ የመሰብሰብ አቅሙም ተሻሽሏል። በቅርቡ የጸደቀው ሁለተኛው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ፕሮግራም ቀሪ የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ መንግስት ያለውን ቁርጠኝነት የሚያረጋግጥ ነው። ይህ ፕሮግራም በአራት ምሰሶዎች ላይ የተገነባም ነው። አንደኛው የማክሮ ኢኮኖሚ መረጋጋትንና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍ መመስረት፣ ሁለተኛ ፈጠራን የሚያበረታታ ምቹ የኢንቨስትመንትና የንግድ ዘርፍ ከባቢና ተወዳዳሪነትን ማሳደግ፣ ሶስተኛ የሀገር ውስጥ ምርትና ምርታማነት አቅምን ማጠናከርና አራተኛ ጥራት ያለው አገልግሎትን በብቃት ለማቅረብ የመንግስትን አቅም ማሳደግ ናቸው። የኢኮኖሚ ማሻሻያ አጀንዳዎች ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የስራ እድል ፈጠራ መሰረት ይሆናል። ፕሮግራሙ በሚተገበርበት ወቅት ከፍተኛና የተረጋጋ የኢኮኖሚ እድገትና ነጠላ አሃዝ የዋጋ ግሽበት ይኖራል ተብሎ ግብ ተጥሏል። የውጭ ምንዛሪ መዛባትን በማስተካከል የፋይናንስ ዘርፉን ይበልጥ በማጠናከር የዋጋ ንረትን በመቆጣጠር የታክስ ገቢን በማሳደግ የመንግስትን ኢንቨስትመንት ውጤታማነት በማሻሻል የመንግስት ዕዳ ዘላቂነትን በማረጋገጥ የባንክ ዘርፍን ተወዳዳሪነትና ውጤታማነት በማጎልበትና የንግድና ኢንቨስትመንት ከባቢን በማሻሻል በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢኮኖሚ ስርዓትን ለመገንባት ትልቅ አገራዊ ግብ ተጥሏል። ባለፉት ዓመታት ለሀገር በቀል የኢኮኖሚ ማሻሻያ ፕሮግራሞቻችን ትግበራ ከፍተኛ የፋይናንስ ድጋፍ ማሰባሰቢያ ጥረቶችና ድርድሮች ሲደረጉ ቆይቷል። ድርድሮቹ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁና የዜጎቻችንን ተጠቃሚነት የሚያረጋግጡ መሆኑን ለማረጋገጥ በእውቀትና በብስለት እንዲመራም ተደርጓል። በዚህም መንግስት ባስቀመጣቸው ዋና ዋና የማክሮ ኢኮኖሚ ዓላማዎችና የፖሊሲ ማሻሻያዎች ቅደም ተከተል መሰረት ስምምነት ላይ ለመድረስ ተችሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፍ ነው። የተመሰረተውም በሀገር በቀል የኢኮኖሚ ማሻሻያ ፕሮግራማችን እንዲሁም ደግሞ በመካከለኛው ዘመን የኢንቨስትመንትና የልማት እቅዳችን ላይ ነው። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች አሉት። የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት የመጀመሪያው ሲሆን፣ ሁለተኛው የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ ሶስተኛ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላድል መፍጠር፣ የፋይናንስ ዘርፉን አካታችነት፣ ተወዳዳሪነትና ጤናማነት ማጠናከርና አምስተኛም የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ሉዓላዊነትን በማረጋገጥ ጠንካራ አካታችና ዘላቂ የኢኮኖሚ ስርዓትን መገንባት ናቸው። ከላይ ከተዘረዘሩት ግቦች ለማሳካት የሀገር ውስጥ ተቋማትን ማጠናከርና የሀገር ውስጥና ዓለም አቀፍ ባለድርሻ አካላትን በፖሊሲ ማሻሻያ ተግባበሩ ላይ በማሳተፍና ግልጽነት ለመፍጠር ተችሏል። ይህም ሀገራችን ከፖሊሲ ማሻሻያ ፕሮግራሙ ጋር ተያይዘው የሚመጡትን አዳዲስ የልማት ፋይናንስ፣ የንግድና የኢንቨስትመንት እድሎችን በአግባቡ እንድትጠቀም ያስችላታል። እንዲህ ያለ የትብብር አጋርነትና ቅንጅት ሀገራዊ የግሉ ዘርፍ የሚመራው የእድገት አቅጣጫ እንዲሳካ ለማድረግ ለግሉ ዘርፍ መጠነ ሰፊ እድሎችን ይፈጥራል። የማክሮ ኢኮኖሚ ማሻሻያዎቹ ዋና ዋና እርምጃዎችና የሚጠበቁ ሀገራዊ ፋይዳዎችን በተመለከተ በዓለም አቀፍ የገንዘብ ድርጅት
ድርጅት በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፈው የኢኮኖሚ ማሻሻያ ፕሮግራማችን ለሀገራችን ኢኮኖሚ በርካታ ጥቅሞችንና ውጤቶችን እንደሚያስገኝ ይተበቃል። የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ ዋና ዋና የፖሊሲ ርምጃዎችን የሚጠበቁ ሀገራዊ ፋይዳዎች የሚከተሉት ናቸው። በገበያ ላይ የተመሰረተ የውጭ ምንዛሪ ግብአት በገበያ አማካኝነት እንዲበየን የማድረግ ሂደት ነው። የገበያ ላይም የተመሰረተ የውጭ ምንዛሪ ተመንን ማረጋጋት በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሪ መዛባት ለማስተካከል ይረዳል። የገቢና የውጭ ሸቀጦችንና የአገልግሎቶችን ዋጋ ከገበያ ሁኔታዎች ጋር እንዲጣጣም ያስችላል። በክፍያ ሚዛን ላይ ያለውን አለመመጣጠንም ለማስተካከል ይረዳል። ሌሎችም ጥቅሞች አሉት። በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ሌላኛው ቁልፍ የማክሮ ኢኮኖሚ ፖሊሲ ማሻሻያ እርምጃ የገንዘብ ፖሊሲ ማዕቀፉን ማዘመን ነው። የሶስት ዓመት የብሔራዊ ባንክ ስትራቴጂክ እቅድ ዝቅተኛና የተረጋጋ የዋጋ ንረት መኖሩን ማረጋገጥ እንደመሆኑ መጠን ባንኩ ከንግድ ባንኮች ጋር በሚያደርገው የንግድ ግብይት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል። የኢትዮጵያ ብሔራዊ ባንክ ይህንን የፖሊሲ ማሻሻያ ትግበራን ጀምሯል። የፊስካል ፖሊሲ ማሻሻያ የፊስካል ፖሊሲ ማሻሻያዎችን የመንግስት ፋይናንስ ጫናዎችን እንዲቀንሱ ያደርጋል። ከላይ ከተጠቀሱ የገንዘብ ፖሊሲ ማሻሻያ ጋር ትክክለኛ የፖሊሲ መስተጋብር በመፍጠር ማክሮ ኢኮኖሚ እንዲረጋጋም ያደርገዋል። የፊስካል ፖሊሲ ማሻሻያ ዋና ትኩረት የመንግስት ገቢን ማሳደግ፣ የመንግስት ወጪንና የድጎማ ስርዓትን ውጤታማ ማድረግ፣ በጡረታ ፈንድ ስርዓቶች ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ድርጅቶችን ውጤታማና ተወዳዳሪ ማድረግና የመንግስት ብድር አስተዳደር ውጤታማና ዘላቂ እንዲሆን ማረጋገጥ ናቸው። እነዚህ እርምጃዎች የበጀት አስተዳደር ውጤታማነትና የመንግስት ዕዳም ተጋላጭነት ያሻሽላሉ። በዚህ የተነሳ የልማት ፋይናንስ አማራጮችን ያሰፋሉ። እንዲሁም ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላድል ይፈጥራሉ። የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያ ከዓለም አቀፍ የገንዘብ ድርጅት ጋር በተደረገው የመግባቢያ ስምምነት መሰረት ከተለያዩ አበዳሪዎችን ጋር በመነጋገር ከፍተኛ የዕዳ ማሻሻያ እርምጃዎች ለመውሰድ እየተሰራ ነው። በሌላ በኩል ይህ የፖሊሲ ማሻሻያ ፕሮግራም ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦት በተለይ ከዓለም ባንክ፣ ከሌሎች የልማት ፋይናንስ አቅራቢ ባንኮችና ከሁለትዮሽ አበዳሪ ድርጅቶች እንድታገኝ መንገድ ይከፍታል። በዚህም መሰረት አገራችን በአጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላሮችን ታገኛለች። ይህም የማክሮ ኢኮኖሚ ማሻሻያውን እየጠበቁ ካሉ ከሌሎች የልማት አጋሮቻችን ተጨማሪም የፋይናንስ ድጋፍ ለማሰባሰብም ያግዛል። በመጨረሻም የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር መንግስት ቁልፍ ስትራቴጂካዊ አቅጣጫዎችን አስቀምጧል። ከላይ ከተዘረዘሩት ዋና ዋና የፖሊሲ እርምጃዎች ከአጠቃላይ ሀገራዊ የረጅምና የመካከለኛ ዘመን የልማት እቅዶች ጋር ተጣጥሞ ይከናወናሉ። እንዲሁም የኢትዮጵያ ብሔራዊ ጥቅም በሚያስጠብቅና የዜጎቻችንን ተጠቃሚነት በሚያረጋግጥ መልኩ እንዲተገበሩ መንግስት ከፍተኛ የክትትልና የድጋፍ ማዕቀፎች ይዘረጋል። ለዚህም በሁሉም በሚመለከታቸው የሚኒስቴር መስሪያ ቤቶችና በመንግስታዊ ተቋማት በኩል አስፈላጊ ክትትልና ድጋፍ ይደረጋል። በሁሉም በሚመለከታቸው ተቋማት በኩል የፖሊሲ ትግበራ አፈጻጸም ወጥነት እንዲኖር መንግስት ጠንካራ የፖሊሲ ማሻሻያ አመራር መኖሩን ያረጋግጣል። በሌላ በኩል መንግስት እንደ ኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ላሉ ቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ በማድረግ ተቋማዊ አቅምን ያጠናክራል። እነዚህ ተቋማት የማክሮ ኢኮኖሚ ፖሊሲዎችን በማውጣት በመተግበር እንዲሁም ደግሞ ተጽዕኖአቸውንም በመከታተልና በመገምገም ወሳኝ ሚና ይጫወታሉ። በተመሳሳይ መልኩ መንግስት ለማክሮ ኢኮኖሚ ማሻሻያ ፕሮግራሙ ድጋፍን ለማሰባሰብ ከሁሉም ባለድርሻ አካላት ጋር ግልጽነት ያለው ግንኙነት ይፈጥራል። በተጨማሪም ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራትም ይከናወናሉ። የማህበራዊ ሴፍትኔት ፕሮግራሞች ድጎማም ይደረግላቸዋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹ ሊያስከትሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖች ለመጠበቅ አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት ይደረጋሉ። የነዳጅ ዋጋ ጭማሪውን መንግስት በከፊል የሚደጉም ይሆናል። የማክሮ ኢኮኖሚው ማሻሻያው ሂደት ቀጣይነት ያለው ግምገማም ይደረግለታል። መንግስት በወቅታዊ መረጃ ላይ በመመስረት በፕሮግራሙ ላይ ወቅታዊ አስፈላጊና ተገማች የፖሊሲ ማስተካከያዎችንም ያደርጋል። የማክሮ ኢኮኖሚ ማሻሻያውን ሂደት ተከትሎ በኢኮኖሚ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሹነትና ህገወጥነት ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃ ይወስዳል። የማክሮ ኢኮኖሚ ሪፎርሙን በተመለከተ ሌሎች ዝርዝር ጉዳዮች በገንዘብ ሚኒስቴርና በብሔራዊ ባንክ በኩል በየጊዜው የሚገለጡ ይሆናሉ ብለዋል።